ሰላም ሰላም ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? እኔ ያለሁላችሁ እግዚአብሔር ይመስገን ይሁን። ዛሬ እንግዲህ በጣም ደስ የሚል መረጃ ነው ይዤላችሁ የመጣሁት ማለት ነው። ምንድን ነው? በነፃ የሆኑ ሙዚቃዎችን በጣም የታዋቂ የሆኑ ሙዚቃዎች ለምሳሌ እንደ ታይታኒክ ሚውዚክ ያለፈ የሰራሁት የለቀኩት ሙዚቃ አለ። ለምሳሌ እዚህ ጋር ፊት ለፊት እንደምታዩት ማለት ነው፣ እዚህ ጋር አስትሮኖሚያም ሪሚክስ አድርጌ በጓደኛዬ ነው ሪሚክስ ያደረገው። እሱ ሪሚክስ ያደርጓል እኔ ይለቃለሁ ማለት ነው። እና እሱ የለቀቀውን ሙዚቃ እሱ የሰራው ሙዚቃ እኔ ይለቃለሁ ማለት ነው። ለምሳሌ በጣም የታይታኒክ በጣም የሆኑ በቃ ታዋቂ የሆኑ እንደነዚህ ሙዚቃዎችን በቻናሌ ላይ እለቃለሁ ማለት ነው። እነዚህን ደግሞ ሙዚቃዎች እናንተን መጠቀም ትችላላችሁ። ለምሳሌ ባክግራውንድ አድርጋችሁ መጠቀም ትችላላችሁ። ኢንትሮ ወይም ደግሞ አውትሮ መግቢያና መውጫም አድርጋችሁ ልሰሩ ትችላላችሁ። ይህን ሙዚቃው በቃ ፍሪ የሆነ መጠቀም ትችላላችሁ ማለት ነው። በተለይ ይሄ ኢትዮጵያ ላይ አንደኛ የሆነ ነው ማለት ነው። ማንም እየጠቀሙ አይደለም። በክሬቲቭ ኮመን ነው የምለቀው ማለት ነው። ማንም ሰው በራሱ ሪዩዝ ዳርጎ መጠቀም ይችላል ማለት ነው። እንግዲህ በጣም አሪፍ ዜና ነው ማለት ነው። ከዚህ በፊትም ያው የሰራሁት ቪዲዮ ነበረ ስለዛ የሚሆን ማለት ነው። ሁሉም ሰው በነፃ መጠቀም የሚችል አዲስ ቻናል ተከፈተ ብዬ የሰራሁት ቪዲዮ ነበረ። እዛ ላይ ከምለቀው እዚህ ላይ ለምን አለቀውም ብዬ ነው አንድ ሀሳብ መቶልኝ። ስለሆነ ሙዚቃዎችን በቃ የተለያዩ በዓለም ላይ አንደኛ የተባሉ ሙዚቃዎችን እኔ በሶሪ ጓደኛ ያለ በፒያኒስት ነው ጓደኛ እና እሱ ይጫወተዋል እኔ ደግሞ አፕሎድ አድርገዋለሁ ማለት ነው። እና በዛው አንድ ነገር ልነግራችሁ የምፈልገው እንዲሰራላችሁ የምፈልጉ ሙዚቃዎች ለምሳሌ በጣም ፈልጋችሁት ያንን ሙዚቃ ለመጠቀም ፈልጋችሁ ነገር ግን ኮፒራይት በጣም እያስቸግራችሁ ከሆነ ችግር የለውም፣ በቴሌግራም ኮንታክት ልታደርጉ ትችላላችሁ። ከዛም በኋላ ሙዚቃውን ትልኩልኛላችሁ። ከዚያ የላካችሁልኝ ሙዚቃ እንግዲህ ወደሱ መላክ ነው። ወደሱ እንልከዋለን፣ እሱ ይጫወተዋል፣ ይልከዋል፣ እኛ እንልከዋለን። ከዛ እናንተ ደግሞ መታችሁ መጠቀም ትችላላችሁ። ዳውንሎድ አድርጋችሁ ምንም ኮፒራይት የለም፣ ምንም ስትራይክ የለም። ምክንያቱም ኦነሩ እኛ ነን፣ ማለትም በሳብቱ ቤዝ ይሄ ቻናል የኔ ቻናል ስለሆነ ኦነሩ እኔ ነኝ ማለት ነው። ማንኛውም የኮፒራይት ኢሹ የሆነ ችግር ካለ ቀጥታ በቴሌግራም ዳይሬክት ልታናግሩኝ ትችላላችሁ ማለት ነው። ቀላል ነኝ፣ ሲምፕል ነኝ፣ ሁሌ ይገኛለሁ ማለት ነው። ኦንላይን ስለሆንኩ በቀላሉ ልታናግሩኝ ትችላላችሁ፣ ፈታ ብላችሁ ማለት ነው። ማንኛውም ኮፒራይት ኢሹ ካለባችሁ ልታናግሩኝ ትችላላችሁ ማለት ነው። ኦኬ፣ ለምሳሌ እኔን የት ነው የምታገኙኝ? ይህን ቪዲዮ ከምታዩት ስር ማለት ነው። ወይም ደግሞ ሙዚቃ ስለቅ ሙዚቃው ስር ምን አደርጋለሁ ማለት ነው፣ እዛ የምለቀው ሙዚቃ ስር የኔ ሊንክ አስቀምጣለሁ፣ የቴሌግራም ሊንክ ምናልባት ችግር ካለ ማለት ነው ልታናግሩኝ ትችላላችሁ። ይህን ቪዲዮ ከምታዩት ስር ማለት ነው ሾሞር የሚለውን በኮምፒውተር የምትጠቀሙ ወይም ደግሞ በስልክ የምትጠቀሙ ደግሞ ቀስቷን በመንካት አንዴ ትነኳታላችሁ ማለት ነው። ከዛ እንደዚህ ዝቅ ስትሉ እዚህ ጋር ምን ታገኛላችሁ ማለት ነው? ኮንታክት ሚ አለ። ያው እዚህ ጋር እንደምታዩት ኮንታክት ሚ አለ። ቀጥታችኛዋን ሊንኳን ስትነኳት ቀጥታ እኔ ጋር ያመጣችኋል ማለት ነው። ከዛም በኋላ ማንኛውም የኮፒራይት ኢሹ ችግር ምናም ካለ ቀጥታ ልታናግሩኝ ትችላላችሁ ማለት ነው። በጣም ይሄ ደስ እንደሚል ተስፋ አደርጋለሁ የዜና ማለት ነው። ማንኛውም አሁን ለምሳሌ በጣም ልትጠቀሙት የሚፈልጉት ሙዚቃ ቢኖር ያንን ሙዚቃ መጠቀም ላትችሉ ትችላላችሁ። ምክንያቱም ስትራይክ ሊላክባችሁ ይችላል፣ የኮፒራይት ማንኛውም ኢሹ ሊኖር ይችላል ማለት ነው። ነገር ግን እኛ ሪሚክስ ነው የምናደርገው ማለት ነው። ሪሚክስ ማለት ያንን ሙዚቃ በራሳችን ደግመን እንጫወተዋለን ማለት ነው። ያንን ገብተን ሳውንዱ ምናምን ቀያይረ ምናምን አለ አይደለ ኤዲት አድርገኑ ምናምን ሳይሆን ቀጥታ ያንን ሙዚቃ በራሳችን ስለምንጫወተው ምንም አይነት የኮፒራይት ኢሹ አይኖርም ማለት ነው። ኦነሩ እኛ ስለሆነ ምንም ችግር የለውም ማለት ነው። ሁላችሁ እንደምትወዱ ተስፋ አደርጋለሁ። ያው እንደነዚህ ቫይራል የሆኑ የእንግሊዝኛ ሙዚቃዎችን ማለትም እንደዚህ ኖርማል ዘፈን የሆነ ሳይሆን ፕላስቲካሎች አሁን ለምሳሌ የለቀኩት አለ ከዚህ በፊት የለቀኩት ያው እዚህ ጋር ፊት ለፊት እንደምታየው አስትሮኖሚ የሚለው ያለ የለቀኩት እሱም ልጁ በራሱ ተጫውቶት ነው ከዛም በኋላ እኔ የለቀኩት ማለት ነው። ሶ ይህንን ሙዚቃ ከፈለጋችሁ በራሳችሁ ቻናል ላይ መጠቀም ትችላላችሁ ማለት ነው። ያው ክሬቲቭ ኮመን ስላደረኩት ማንም ሰው መጠቀም ይችላል ማለት ነው። እንዴ ነው ክሬቲቭ ኮመን መጠቀም? ምክንያቱም ዝም ብላችሁ አሁን እኔ የምለቀውን ነገር በክሬቲቭ ኮመን በነፃ ማለት ነው። ስለ ክሬቲቭ ኮመን አጠቃቀም ማታውቁ ሰዎች ካላችሁ ክሬቲቭ ኮመን ማለት በነፃ የሚለቀቁት አሁን ለምሳሌ አንድ ሰው የራሱን የሆነ ኮንቴንት የሆነ ኦሪጂናል የሆነ ነገሩን ልክ ሲለቅ ማንም ሰው እንዲጠቀም እፈልጋለሁ ብሎ በክሬቲቭ ኮመን ይለቀዋል ማለት ነው። ያንን ቪዲዮ ደግሞ ሌሎች ሰዎች ዳውንሎድ አድርገው በራሳቸው ቻናል መጠቀም ይችላሉ። ምንም አይነት የስትራይክ ጉዳይና የኮፒራይት ኢሹ እነሱ አይኖርም ማለት ነው። ሶ እናንተ ይህንን መጠቀም ይችላላችሁ። ነገር ግን ኮፒራይት ክሬቲቭ ኮመን ስትጠቀሙ ቀጥታ ዝም ብላችሁ ክሬቲቭ ከኔ ወስዳችሁ መጠቀም አትችሉ ማለት ነው። ማለት ለጊዜው ኮፒራይት ኢሹ ምናምን ላይኖርባችሁ ይችላል። ነገር ግን ቻናላችሁ ሞኔታይዝ በሚሆን ጊዜ ብር መስራት በሚጨምር ጊዜ ምን ያደርግባችኋል ማለት ነው?
ቻናላችሁን ሪዩዝ ኮንቴንት ይደባችሁና ከዛም በኋላ መጠቀም አትችሉ ማለት ነው። ያ ሞኔታይዝ አይሆንላችሁም ቻናሉ ማለት ነው። ስለሆነ እንዴት ነው ደግሞ እሱ ማረክ ይሄን ችግር መፍታት የሚቻለው ካላችሁ ከዚህ በፊት መጀመሪያ ላይ የሰራሁት ቪዲዮ ነበረ። ይሄው እዚህ ጋር እንዴት እንደምታዩት አንዴ ዙም ላርገው እዚህ ጋር እንዴት ያለምንም ኮፒራይት ከሰው ላይ ፊልምና ሙዚቃ በራሳችን ቻናል ላይ መልቀቅ ይቻላል 100% የሚሰራ ቢሰርች ነበረ። ከዛም በኋላ በቴሌግራምም በፌስቡክም አንዳንድ ልጆች አልገባን እንዴት ነው መጠቀም የሚቻለው እንደ ቪዲዮን አይቶት ድጋሚ አልገባንም ላላችሁት ድጋሚ ደግሞ ስለሱ ሞር ደግሞ ገለጻ የሚሆን እዚህ ጋር ያለምንም ኮፒራይት ማንኛውም ፊልምና ሙዚቃ እንዴት በዩቲዩብ ላይ መጫን ይቻላል ብዬ ደግሞ ይሄኛው ቪዲዮ ብታዩት ሞር በጣም የተሻለ ነው። ምክንያቱም ሙሉ ግልጽ አድርጌ ስለ ክሬቲቭ ኮመን አጠቃቀም አሳይቻለሁ ማለት ነው። ያንንም ቪዲዮ አይታችሁ ከዛም በኋላ በደንብ መጠቀም ትችላላችሁ ማለት ነው። እኔ የምለቃቸውን ሙዚቃዎች በራሳችሁ ቻናል ላይ መጠቀም ትችላላችሁ። ባክግራውንድ አድርጋችሁ መጠቀም ትችላላችሁ። ኢንትሮም አውትሮም አድርጋችሁ መጠቀም ትችላላችሁ። ይሄ ምርጥና አሪፍ ዜና ነው ማለት ነው። እንግዲህ ከነገ ጀምሮ እነዚያ ሙዚቃዎችን እለቃለሁ። ያ ሁሉ ጊዜ አይደለም የምለቀው፣ ቢያንስ በሳምንት አንዴ ወይ ሁለቴ እንደዚህ ሊሆን ይችላል ማለት ነው። በተወሰነ ጊዜያቶች ነው የምለቀው ሙዚቃው ማለት ነው። ምክንያቱም ልጁ ቢዚ ስለሚሆን አላ ሞር ፎከስ አድርጎ ሙዚቃዎቹን ላይጮቶ ይችላል፣ የራሱ ስራ ስላለው ማለት ነው። ሶ እነዚህ ሙዚቃዎችን የማቀርብላችሁ ይሆናል ማለት ነው። ፕሊስ ይህንን ለማበረታታት ያህል ሼር አድርጉት ይህን ቪዲዮ ማለት ነው፣ ለሁሉም ሰው እንዲደርስ። እንደገና ደግሞ ወደፊት የመለቃቸውን ነገሮች እንዲደርሳችሁ አዲስ የሆናችሁ ካላችሁ ሰብስክራይብ በማድረግ ቡን ያለችን የደወል ምልክት በመንካት ኦል ማድረጋችሁን አትርሱ። ምክንያቱም በቻናሌ ላይ የተለያዩ የኦንላይን ኮርሶች በኦንላይን ብር የምታገኙባቸው እንዲሁም ደግሞ የዩቱብ ቻናላችሁን የምታሳድጉባቸው ሰብስክራይብ ወይ ሰማችሁንም ሞኔታይዝ እስከ ማድረግ ድረስ የሰሯቸው በጣም ብዙ ቪዲዮዎች አሉ። እንደገና ደግሞ አኒሜሽን ፊልሞች ራሱ የሰሯቸው ቪዲዮዎች አሉ። ያው እስከ ክፍል 3 እስካሁን ድረስ ሰርቻለሁ። እንግዲህ ክፍል 4 ክፍል 5 እያለ የሚቀጥል ይሆናል ማለት ነው። እነዚህ የፈለጋችሁትን አይነት ነገር ዘርፍ እናንተ ከሚመቻችሁን ለማየት ከፈለጋችሁ ፕሌሊስት የሚለውን በመንካት ይህንን ፊት ለፊት እንደምታዩት ፕሌሊስት የሚለው እዚህ ጋር ፕሌሊስት የሚለውን ትነኩታላችሁ። ወይም ደግሞ ይህን ቪዲዮ ከምታዩት ስር ማለት ነው፣ ይህን ቪዲዮ ከምታዩት ስር ቀስቷን በመንካት ወይም ደግሞ ሾው ሞር የሚለውን ትነኩና እዚህ ጋር ፕሌሊስት ሊንክ ብያስቀምጫለሁ። ፎቶሾፕ ለመማር በ3D ምናምን አሉ ማለት ነው። የተመቻችሁን ገብታችሁ ማየት ትችላላችሁ ማለት ነው። አፕ እንደሚጠቅማችሁ ተስፋ አደርጋለሁ። እንግዲህ በተባባለው ይህን ሙዚቃ ከነገ ጀምሮ የምለቅላችሁ ይሆናል ማለት ነው። በቀጣይ ርዕስ በሌላ ቪዲዮ እስከምንገናኝ ሰላም ሁሉ ተመኘሁላችሁ። ቻው።